እውነትም የተዘራው በመጠኑ በቀለ። ጥቂቱም ቢሆን ትንሽ በትንሹ አንድ ሞት መድኃኒት የታደለው ማዳበሪያ ደግሞ የተሻለ አለመለመው። ብቻ ምርቱ እንደ ድሮ ይሆናል ተብሎ ባይጠበቅም የተወሰነ መግደርደሪያ ይዞ ነበር። ምንድን ነው ታየ? እባክሽ ተረጋጊና ንገሪኝ። እሄዳለሁ ብሎሽ ከሆነ አታስቢ፣ እኔ እቆጣዋለሁ። ምን አባቱ አሁንስ አበዛው? እሱ ከሀገር ይበልጣል እንዴ? ሌላው እንደሚሆነው ሆኖ አይኖርም። የራሴ መላምት ራሴ ተናድጄ ለነፋው። እኔ ሀሳቤን ሳጠነጥን እናቴ እያለቀሰች መቆየቷን አላስተዋልኩ። አይወጉ እሱማ ቢሆን በማን እድል ራያውኑስ ያለ ሰው ነው። ልጄ ያለ ሀገር ነው የሆነ። ልጄ ያለ ሀገር ያለ ረዳት ሲለፋ ሲቃጠል ከርሞ ወይኔ ልጄ። ብቻውን ደፋ ቀና ሲል ከርሞ አንጀቱን እጥፍ አድርገው ቁርጥ አድርገው ጣሉት። አዎ እኔው ያለ ሰው ነው ልጄ። አይ ወይኔ ልጄን ልጄን። ለቅሶ እየጨመረ እንጂ እየቀነሰ የሚመጣ አልሆነም። ስጋት ገባኝ። ምንድን ነው እተየ? እባክሽ እኔንም አታስጨንቅኝ። ወንድሜ ደህና አይደለም እንዴ? እስቲ አዳምጪኝ። እኔንም ምንድን ነው የሆነው? ወይ እሱን አቅርቢው። ድንጋጤ የተገፋው ድምፄ እየጮኸ ተናገርኩ። ምን አውቄ ብለሽ ልጄ፣ ቦታ አግኝቼ አቀርበዋለሁ። እንግዲህማ ትፍረጅብኝ እናቴ ብሎኝ ወጣ እኮ። አይወግ ያለውን አካሄድ መሰለሽ የሄደው? ልጄ አንጀቱ እርር ድብን ብሎ እኮ ነው ወጥቶ የሄደብኝ። እንግዲህ ሳይ ወየት እንደሄደ ምኑን እንዳሰበውስ ምን አውቄ። ወይ ምን ሆኖ ነው ወዴት ሄድኩ ብሎሽ ወጣ? ከሰው ተጣላ? ኧረ እስቲ ተይኝ እናቴ፣ ያማ የወንድ ነው እንጂ ይችል አቅሙን ይፈትሻል። እንዲያቤል ይተወዋል፣ ይሸነፋል። ግና ይሄ ያለ ወግ ነው፣ ያለ ሰው ያሸንፈው። ምን ጓደኛ ባያሸንፈው ወደ ሚስቱ ሮጠ ይሉ የለም? ወጉ በደንቡ የሚገጥማቸው አልሆን ሲላቸው ምንም የማያውቀውን ልጄን ሲለፋበት የከረመውን ሰብል አቃጠሉበት፣ ዘልዝለው አነደዱት። ሁኔታው ቀላል እንዳልሆነ ሲገባኝ ደነገጥኩ። እናቴ ድምፅ ራሱ ከሀዘን ወጥቶ በንዴት እየተንቀጠቀጠ ነው። በዚህ ጦርነት መራዘም ህዝቡ ዋጋ እየከፈለ እንደሆነ አውቃለሁ። ምንም እንኳን የምሰራበት ጠበቅ ያለ መስሪያ ቤት ስለሆነ ላለመጠቆር ማህበራዊ ሚዲያዎችን ባልጠቀምም እህል መወደድ፣ የኑሮ መግፋት፣ እህል መቃጠልም ሆነ የመሸነፍና የማሸነፍ ዜና ኃላፊ አግዳሚው ሰማለሁ። የራሴ ቤት ይገባል ብዬ ግን አንድም ቀን አስቤ አላውቅም። ምክንያቱም ወንድሜ ለፖለቲካ ለመድረስ ብቻ ሳይሆን ጊዜም የለውም። ጓደኞቹ ተከትሎ ወደ ፋኖም ወደ መከላከያም እንዳይገባ ደግሞ እኔ ራሴ የተቻለኝን ያህል ሰርቼ ነበር። አሁን የገባኝ ግን የእኔ ሽሽት ለመኖር እየሮጡ ወደ ሞት መቅረብ ነበር። ለካስ ሁሌም ሌላውን ብቻ ተጠቂ፣ ሌላውን ብቻ ሟች አድርገን ማሰባችን የእኛን ተራ አቅርቦታል። በሌላው ስቃይ ሰላም አግኝተን በሌላው ሞት ድነን ህይወትን ለማስቀጠል ያደረግነው የሞኝ ሩጫ ሳይጀመር የሚጠናቀቅ ኑሯል። የሞኝ ብልጠት ዶሮ ጭራ ታወጣዋለች ትል ነበር እናቴ። ለካስ የራስን ብቻ ለማትረፍ መሯሯጥ ስቃዩን ከማራዘን በስተቀር መዳን አይሆንም። የጋራ መገፋት በተናጠል ሩጫ ለማስቆም መሞከር በተናጠል ከማለቅ ያለፈ ትርፍ እንደሌለው አለማሰብ ያናደደኝ እና አሁን የት ሄድኩ ብለሽ ሄደ አልኳት። ነገሩ የት ይሄዳል? ያዳንኩት መስሎኝ ፋኖን አውሬ፣ መከላከያን ሰይጣን እያልኩ ሁሉም ጋር እንዳይደርስ እንደ ህፃን እፉ እያልኩ ነው ያሳደግኩ። እናቴ ደግሞ ለቅሷ በንዴት ተተክቶ ገና ጩኸትና
መራገማን ቀጥላለች። እሱን ማመን አባት ያውቄ ልጄ ግራ ገባኝ እንጂ የአካባቢው ኮበሎች ሁሉ እንግዲህ ምን አለን እያሉ ወደዛው ወደ ወንድሞቻቸው ሄደዋል። አሁንማ በቀያችን ከሴትና ሽማግሌዎች ምን አለ ብለሽ ነው? ነገሩ እነሱ ለእኛም እንዳይመለሱ ነው። ምን ማለት እንደመጣብን ምን አውቃለሁ? ስለተበሳጨች ብዙ የሚያወራት እንደምትፈልግ ገብቶኛል። ግን ደግሞ ቸኩያለሁ።